እስራኤል ላይ በሐማስ ተቃዋሚ ንቅናቄ ቡድን ጥቃት ተፈጽሞ ከ መቶ በላይ የእስራኤል ዜጎች ከመገደላቸው ከቀናት በፊት የኢራን የበላይ ከፍተኛ መሪ አያቶላ አሊ ካሚኒ በእስራኤል ዙሪያ ያላቸውን አስተያየት ግልጽ አድርገው ነበር እስራኤል በእርግጠኝነት በፊልስጤማውያን እጆችና በቀጠናው በሚንቀሳቀሱ የመከላከያ ኃይሎች ተነቅላ ትጠፋለች እስራኤል ለረጅም ጊዜያት የሐማስ ተቃዋሚ ንቅናቄ ቡድንና ሂዝቦላህን በመደገፍ ኢራንን ትሆነ ይችላለች ከ 9 ጠ ሰባዎቹ በኋላ በእስራኤላውያን ላይ አስከፊ ጥቃት የተፈጸመበት ክስተት የእስራኤልን መንግስት ተሄራን ላይ ጠንከር ያለ መልእክትና ውግዘት እንዲያሰማ አድርጎታል ኢራን ቶመኸት በማስ ኢራን ሐማስን ትደግፋለች እኔ እንደማስበው ዘጠና በመቶ ለሐማስ ወታደራዊ ጦር ኃይል የሚውለው ገንዘብ የሚመጣው ከኢራን ነው በገንዘብ ይደግፉታል ያደራጁታል ይመሩታል ያሰለጥኑታል ካለዚህ የድጋፍ ሥርዓት ሐማስ የሚባል የለም ልክ ያለ ኢራን ሂዝቦላ የሚባል እንደሌለ ሁሉም የዛሬን ያርገውና ኢራንና እስራኤል ለፍቅርና ለወዳጅነት እንጂ ለጠብ የማይፈላለጉ ሀገራት ነበሩ እንደ አውሮፓውያን አቆጣጠር 979 የኢራን አብዮት ከተቀሰቀሰ በኋላ ግን የሀገሪቱ የበላይ መሪ በአዲስ የተዋቀረችው እስላማዊ ሪፐብሊክ ኢራን እስራኤል ጠላት ናት ሲሉ አወጁ ከዚህ በኋላ ጠላትነቱ ቢቀጥልም በዚህ ጊዜ እንደሚስተዋለው ውጥረቶች አልሰፈኑም ነበር በአንጻራዊነት ሁሉም እንቅስቃሴ በተረጋጋ ሁኔታ እየተጓዘ ነው የቀጠለው እንደ አውሮፓያን አጣጠር ሁለት ሺ ለውጥ መጣ በኢራን የሚደገፈው ሂዝቦላ ሚሊሻ ቡድን ሊባኖስ ሊባኖስን ተቆጣጥሮ ያዘ ከእስራኤል ጋር በሚዋሰነው ጠረፍ ስፍራ ማለት ነው ከዛ ጊዜ ጀምሮ እስራኤል በሂዝቦላ ትንኮሳዎች የሚፈጸምባት ሀገር ሆነች የሂዝቦላ ና የእስራኤል ተዋጊዎች በመደበኛነት በግጭት ዘልቀዋል መራባውያን እንደሚሉት ኢራን በቃጠናው በእስራኤል ዙሪያ የሳት ቀለበት ብላይ ጠራችውን በመመስረት እስራኤል እንድትጠፋ እየሰራች ነው በሊባኖስ ሂዝቦላ የሺያ ሚሊሻ በሶሪያና ሁቲዎች በየመን ኢራን የኒውክለር ጦር መሳሪያ በመስራት ለእስራኤልና ለቀጠናው ስጋት ትሆናለች ሲሉ የወነጅላሉ አሜሪካና ምዕራብ አውሮፓ ሀገራት ለዚህ ነው የኒውክለር ጦር መሳሪያ ባለቤት እንዳትሆን እየከለከሉ ያሉት እነዚህ ውጥረቶች ወደ ግጭት ያመራሉም ተብሎ ይፈራል የቀድሞ የኢራን መሪ ሐመድ ነጃድ ከሲኤንኤን ጋር በነበራቸው ቆይታ እስራኤል ሀገራቸው ላይ ጥቃት ከፈጸመች ራሳችንን ለመከላከል ዝግጁ ነን ሲሉ ተደምጧል ጥቃት ከደረሰ በኢራን ምላሽ ዙሪያ ማብራሪያ መስጠት አይኖርብኝም ጥያቄ ግን ይህ ነው የሀገር መሪ አንድ ግለሰብ ሀብታም ታሪካዊና ጥንታዊ እንደ ኢራን ያለ ታላቅ ሀገር የራሱ ውሸቶች ላይ ተመስርቶ እንዴት ጥቃት እንዲፈጸም ፍቃድ ሊሰጥ ይችላል በኢራንና በእስራኤል መካከል ጦርነት ሊከሰት ይችላል ብለው ይፈራሉ ውሸቶችን በማምረት ውሸቶችን ማምረት ይፈልጋሉ የመጨረሻ ውጤቶችን የሚያስገኙ ጉዳዮች ላይ ሊመለከቱ ይችላል አዳዲስ ዕድሎችን ለራሳቸውና ለጀብደኛ ባህሪያቸው ይፈልጋሉ የሚል ጽኑ ምነት አለኝ ነጃድ ይህን ይበሉ እንጂ ከዚህ በፊት እስራኤል የኢራን ድንበር ውስጥ ዘልቆ በመግባት የላማ የተደረጉና የተመረጡ ቦታዎች ላይ ጥቃት ፈጽማለች ከሁለት ዓመታት በፊት የተከሰተው የኢራን የኒውክለር ተመራማሪ ግድያ ዙሪያም የእስራኤል እጅ አለበት ስትል ኢራን ወንጅላለች በዚህ ጊዜ እየተካሄደ ያለው የእስራኤል የጋዛ ዘመቻ ከተጠናቀቀ በኋላና አካባቢው ወደ መረጋጋት ከተመለሰ በኋላ እስራኤል አይዟችሁ ሀሳብ አይግባችሁ የአካባቢውን ጸጥታና ድህነት እኔ በበላይነት እቆጣጠራለሁ እከታተላለሁ ብላለች